ጥበብ ባለብዙ መልክ ናት። በዘመናት መካከል ስንጥቃትን እየጠገነች እያከመች የተራራቁትን እያቀራረበች የዘመመውን እያቀናች መልኳን ገልጣለች። ዛሬም በእኛ ዘመን በእኛ ጊዜ በክፉ ባለንጀሮቿ መለየትና መቃቃር መጠፋፋት ቢሰበክባትም በደጋግ ልቦች ደግሞ ፍቅርን አንድነትን አብሮነትን አቀንቅናለች። ከነዚህ ፍቅርን ከሚያቀነቅኑ ስራዎች መካከል ፍቅር ነው መንገዴ ይቅርታ ነው ልምዴ ሲል የኔ ዜማ ብሎ በሰየመው አልበሙ ድምጻዊ ዳዊት ጽጌ ማንሰት ይቻላል። ራሲላዴን ከጥላቸው በማለዳ በመባቻ እያለ ጊዜው ሳይረፍድ ጀንበር ሳታዘቀዝቅብን በማለዳችን ፍቅርን ዜማው አድርጎ የኔ ዜማ ፍቅር እያለ የኛ ዜማ ምን እንደሆነ ለአፍታም ቢሆን እንድናስብ በምናብ ይሞግተናል። ዜማችን ምን ይሆን? ራሲላዴን ከጥላቸው በማለዳ በመባቻ ዳዊት ጽጌ ይቀጥላል። ሀገር በምጥ ስትጨነቅ አንገቷን ስታቀረቅር ጊዜ ደግሞ ይብቃ ቀናበይ እያለ ኢትዮጵያ እናቱን ያነሳታል። ሀገር በደስታ ጊዜ ብቻ ቤቴ የማንላት መሆኗን በዜማው የሚስልልን ዳዊት ሀገር ደጉንም ክፉንም ችለን የምናሳልፍባት መሆኗን ያስረግጥልናል። አንቺ ብዬ ስንቱን ቻልኩት እኔ አንቺ ብዬ አንቺ ብዬ እምዬ አንቺ ብዬ እምዬ ለሀገሩ ያለውን ፍቅር በውብ ድምፅ ያዜመው ዳዊት ትናንትና ዛሬ በአንቺ ብዬ ነጠላ ዜማው ሲያገናኝ ሊያጠፉን ተነሱ ያድዋ ሟቾቹ ነጠል ነጠል ስንል መስለናቸው ምቹ እያለ በዜማው ያወጋል። ሊያጠፉን ተነሱ ያድዋ ሟቾቹ ነጠል ነጠል ስንል መስለናቸው ምቹ በእነዚህ የስንኝ አንጓዎች ውስጥ የዛሬ እውነታን ሲያነሳ ነጠል ነጠል ስንል እያለ ይገልጽና ይህንን ድክመታችንን ሊጠቀሙ የሚታትሩትን ደግሞ የአድዋ ሟቾቹ ይላቸዋል። የአድዋ ሟቾቹ ውስጥም በእርግጥም ትናንት በአድዋ እንደተሸነፉት ዛሬም በእኛ አድዋ ሙታን መሆናቸው እንደማይቀር ያስረግጥልናል። ሊያጠፉ ተነሱ የአድዋ ሟቾቹ የኔ ዜማ እስካንችን ብዬ ፍቅርን እንደ ሰንደቅ የሚያውለበልቡት የዳዊት ስራዎች ከብዙ ጥበቃ በኋላ የፊታችን ግንቦት 6 በመቻሬ ሜዳ ፍቅርን ካነገቡ ጋር ሊያቀነቅን የኮንሰርት ቀን ተቆርጦለታል። ዳዊት ጽጌ ስለ ኮንሰርቱ ዝግጅት ይናገራል። ያው ኮንሰርቱ በጣም ብዙ ጊዜ አቅደን ብዙ ነገር ፌል አድርጎብናል። ባለው ሁኔታም በኮቪዱ ምክንያትና ከጾሙም በፊት ጾም ከመግባቱም በፊት አስበን ነበረ። ኦሬዲ ቦታ እንትን አድርገን ምናምን ነበር፣ አልተሳካልንም። አሁን ደግሞ ከዳግመ ትንሳኤ በኋላ ብለን አቀደናል። ኦሬዲ ሬርስ ጀምር ያለው ተለማመድን ነው። በጉጉት እንጠብቃለን እንግዲህ ከሰው ጋር ለመገናኘት። ልቤ ሰው ይወዳል፣ ልቤ ሰው ይወዳል፣ ወዲያው ይላመዳል። የቀረበኝ ሁሉ ወዳጅ ይመስለዋል። ይላመዳል፣ ሰው ያምናል፣ ይወዳል። ይሄ ልቤ ሰው ያምናል ይወዳል። ቀድሞ የነበረው የባላገሩ አይድል ውድድር ፍሬ የሆነው ዳዊት ጽጌ ስለ አልበሙ ያለውን ደስታና ከአድናቂዎቹ ጋር ለመገናኘት ያለውን ጉጉት ተናግሯል። በጣም ደስ ብሎኛል። በጣም መጠብቀው ነገር ነበረ። አልበም ተወዶልሽ ከሰው ጋር ደግሞ አብረሽ ስታሳልፊው ትዝታ ሲኖር ደስ ይላል። በጣም ደስ ከመወደዱ ባሻገር ኮንሰርት ላይ ነው በቃ የሰውን ስሜት ደግሞ በደንብ የምታዩና እኔ በጣም ጓጉቻለሁ። በጣም ደስተኛ ነኝ። በጣም